ከዚህ ቀደም ራሱን ኦነግሸኔ ብሎ የሚጠራው ታጣቂ ኃይል አባቶቻችንን ከገዳም ወስዶ አራት አባቶቻችንን መግደሉን ቅዱስ ቤተ መገናኛ ብዙሀን ማህበረ ቅዱሳን እንዲሁም የኦቲሲ ቴሌቪዥን ዘግቦልን ነበር በተለያዩ ሚዲያም ሰምተናል አባቶችም እንደዛ እያለቀሱ ነግረናል ሀዘናቸውን አካፍለውናል እኛ ማዝነን የሀዘናችን ከልባችን ሳያወጣ በአሁን ሰዓት ላይ ደግሞ ሚያጠቃ ገልጸዋል ምክንያቱም በአካባቢው በነበረው የጸጥታ ሁኔታ ጥሩ ስላልነበረ የመንግስት አካል ሄደዋል መንግስት ቀጥሯቸው መንግስት መድቧቸው ያስቀመጣቸው የመንግስት አካል የሆኑት ወታደሮች ከገዳሙ መሄዳቸውን ገልጸዋል እንዲሁም ደግሞ አባቶች አሁን በስቃይ ላይ ና በሰቀቀል ላይ እንዳሉ ዋናው ሀላፊነቱ የህዝቡን ሰላም ማስጠበቅ ነው ስለዚህ የህዝቡን ሰላም ማስጠበቅ ካቃተው ቅዱስ ቤተክርስቲያን የምትደፈር ከሆነ ገዳማቶቻችን ማንም ታጣቂ እየተነሳ የሚያወድም የሚያጠፋ ከሆነ ቅዱስ ቤተክርስቲያን ሉዓላዊነቷን በራሷ መንገድ ማስጠበቅ አለባት አሁንም ከዚህ ቀደመ አራት አባቶች እንግዲህ ተለይተውናል በእውነት የተማሩ አባቶገኙ ውድ ኦርቶዶክሳውያን የተዋዶ ልጆች እንዲሁም የሎቱ ስባብ ቤተሰቦች እንደምንቆያችሁን አሜን እግዚአብሔር አምላካችን እንደ በደላችንና እንደ አይጣታችን እንደ ክፋታችን ሳይቆጥርብን እንደ እሱ እንደ ምረቱና እንደ ቸርነቱ ቆጥሮ ይህን ቀን ቀድሶ ባርኩ ሰጥቶናልና ክብር ምስጋና ይግባው በዛሬው ቪዲዮ ይሰበር መረጃ ወደ እናንተ ይጄላችሁ ቀርብ ያለው እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ ጋብዣችሁ አሉ ለዚህ ቻናል በቅድሚያ አዲስ ሆናችሁ ከመጣችሁ ሰብስክራይብ ላይክ ሼር በማድረግ ቤተሰብ ሁኑ እንዲሁም ቤተሰብ ሆናችሁ ወደ ሁሉም ልክቶ አንቀላበራችሁ ዩቲዩብ እኛም ስራ ወደ እናንተ በተቀዳሚነት ተደራሽ የሚያደርገው ኖቲፊኬሽን ኦል የምትለዋል የድወል ምልክቷን ና ማብራታችሁን እንዳዘነጉ እስከ ቪዲዮ መጨረሻ ድረስ አብራችሁ ቅዱስ ከዚህ ቀደም ራሱን ኦነግሸኔ ብሎ የሚጠራው ታጣቂ ኃይል አባቶቻችንን ከገዳም ወስዶ አራት አባቶቻችንን መግደሉን ቅዱስ ቤተ ክርስቲያን መገናኛ ብዙሃን ማህበረ ቅዱሳን እንዲሁም የኦቲሲ ቴሌቪዥን ዘግቦልን ነበር በተለያዩ ሚዲያም ሰምተናል አባቶችም እንደዛ እያለቀሱ ነግረውናል ሀዘናቸውን አካፍለውናል እኛ ማዝነን የሀዘናችን ከልባችን ሳይወጣ በአሁን ሰዓት ላይ ደግሞ በጣም ችግር ላይ እንዳሉ አባቶች ደውለው ነግረውናል ከዚህ ቀደም ጥበቃ ይደረግለት የነበረው የገዳም ታጣቂ ከመንግስት ኃይል የመንግስት ወታደሮች ነበሩ አሁን እነሱ በትናንትና ሁለት መጋቢት 15 ለቀው ከገዳሙ መውጣታቸውን ነው አባቶችም ደግሞ ይሄ ነገር መደረጉ ማንም የሚጠብቃቸው ሰው ስለሌለ አባቶች ስጋት ላይ እንዳሉ ይህ ታጣቂ ተመልሶ መጥቶ አባቶችን እንደሚያጠቃ ገልጸዋል ምክንያቱም በአካባቢው በነበረው የጸጥታ ሁኔታ ጥሩ ስላልነበረ የመንግስት አካል ሄደዋል መንግስት ቀጥሯቸው መንግስት መድቧቸው ያስቀመጣቸው የመንግስት አካል የሆኑት ወታደሮች ከገዳሙ መሄዳቸውን ገልጸዋል እንዲሁም ደግሞ አባቶች አሁን በስቃይ ላይ ና በሰቀቀል ላይ እንዳሉ ገልጸውልናል መንግስት ይህንን ድምፅ ሰምቶ ለቅዱስ ቤተ ክርስቲያናችን ማንኛውም የሚደረገውን ሀላፊነቱ መውሰድ አለበት መንግስት እስከተባለ ድረስ ሁሉም የቤተ እምነት በሰላምና ያለ ስጋት አምልኮት መፈጸም እንዲሁም ያለ ስጋት በሀገር ውስጥ እንዲኖሩ ማድረግ ግዴታው ነው የመንግስት ዋናው ሀላፊነቱ የህዝቡን ሰላም ማስጠበቅ ነው ስለዚህ የህዝቡን ሰላም ማስጠበቅ ካቃተው ቅዱስ ቤተክርስቲያን የምትደፈር ከሆነ ገዳማቶቻችን ማንም ታጣቂ እየተነሳ የሚያወድም የሚያጠፋ ከሆነ ቅዱስ ቤተ ክርስቲያን ሉዓላዊነቷን በራሷ መንገድ ማስጠበቅ አለባት አሁንም ከዚህ ቀደም አራት አባቶች እንግዲህ ተለይተውናል በእውነት የተማሩ አባቶቻችን መምህራን ሳይቀሩ የመጽሐፍት መምህር እንዲሁም ቀዳሲያን አባቶችን ማጣት ማለት ለቤተ ክርስቲያን ትልቅ ጉዳት ነው አባቶች ነው ይህንን ቤተ ክርስቲያን የቤተ ስርዓት የቤተ ክርስቲያን አስተምሮት ለእኛ ለልጆቻቸው የሚያስተላልፉት አባቶች ናቸው ብዙ የአብነት ተማሪዎችም እየተጨፈጨፉ እየተገደሉ መሆኑን ብፁ አቡነ አብርሃም ጠቅላይ ሚኒስቴሩ ሰብስቧቸው ባናገሯቸው ሰዓት ገልጸውልናል የአብነት ተማሪዎች እየወደሙ እየተገደሉ ሊቃውንት አባቶች የአብነት መምህራኖች ቀሳውስት አባቶቻችን እየተገደሉ መነኮሳት መናንያን ከገዳማቸው እየተፈናቀሉ እስከ መች ድረስ ነው የሚኖረው ታዲያ መንግስት ምን አይነት ኃላፊነት ነው ያለው የሀገሪቱን ሰላም ካላስጠበቀ አባቶች ዛሬ ነገ ተገደልን እያሉ እያሰቡ እየተሳቀቁ ከገዳም የሚኮበልሉ ከሆነ ከገዳም የሚወጡ ከሆነ በጸሎት ትጉሃን ሆኖ በጸሎት ዘግተው የሚቀመጡ አባቶች ከበአታቸው እየለቀቁ የሚሄዱ ከሆነ የቅድስ ቤተ ክርስቲያን ሉዓላዊነቷ የማይጠበቅላት ቅድስ ቤተ ክርስቲያን በቀደሞ ክብሯ የማትከበር ከሆነ መንግስት ምን እየሰራ ነው ስለዚህ የአንድ የመንግስት ግዴታውም ምንድን ነው የሉዓላዊነት የህዝቡን ሰላም ማስጠበቅ ግዴታው ነው ስለዚህ ገዳማችን ከዚህ በኋላ እንዲነካብን አንፈልግም አባቶች አሁንም የሚነግሩን አባቶች አሁንም ይህንን መረጃ የሚሰጡን አባቶች ቢያልፉ ለእነሱ ጽድቅ ነው ሰማእትነት ነው ቤተ ክርስቲያናቸውን ጠብቀው ነው ገዳማቸውን ጠብቀው ነው ህገ እግዚአብሔርን ጠብቀው ነው ለእነሱ ክብርን ያገኙበታል ለእኛ ግን ለቋሚ ልጆቻቸው ግን ለተተኪውም ትውልድ ግን ለቤተ ክርስቲያን ግን ጉዳት ነው ሐዋርያው ቅዱስ ጳውሎስ እንዳለ ነው ለእኔ ግን ወደ ክርስቶስ መሄድ ይሻለኛል እንዳለ ሐዋርያው ቅዱስ ጳውሎስ ወደ ክርስቶስ መሄዱ ለሱ ለነፍሱ ድህነት ነው ለሱ ጠቃሚ ነው ክብርን ያስገኘዋል ወደ ክርስቶስ መሄዱ አባቶችም እንደዛው ነው ነገር ግን በስጋ ከኛ መለየቱ ግን እኛ ከአባቶች ሐዋርያው ቅዱስ ጳውሎስ ለተባሉት አባቶች ሐዋርያው ተልኮ የሚያደርጉ አባቶችን ማጣት ማለት ለቤተክርስቲያን ትልቅ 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 ጉዳት ነው እና ይህንን የምታዳምጡ በመላው አለም የምትኖሩ ኦርቶዶክሳውያን ለብዙ ሰው ሼር አድርጉላቸው ድምፃችንን ለአለም ልናሰማ ይገባል እስከመች ድረስ ነው እቺ ቅዱስ ቤተ ክርስቲያን በቀደመው ክብሯ ተከብራ የምትቀመጠው እስከ መች ድረስ ነው መገፋቱ እስከ መች ድረስ ነው አባቶች መገደላቸው እስከ መች ድረስ ነው ቤተ ክርስቲያን መቃጠሉ እስከ መች ነው ገዳማቶች መውደማቸው እስከ መች ድረስ ነው የተዋዶ ልጆች በመሆናችን ብቻ መገደሉ የሚያቆመው መንግስት እንደቀደመው እንዳይሆን አንላቀቅም ከዚህ በኋላ አባቶቻችን እየተነኩ እየተገደሉ ምንም የምንኖርበት ምክንያት የለም ስለዚህ መንግስት ራሱን የቻለ እርምጃ ሊወስድባቸው ይገባል ጥበቃ ተገቢውን የሆነ ለገዳማችን ጥበቃ ሊያደርግ ይገባል መንግስት ተብሎ እስከ ተሾመ ድረስ የቤተ ክርስቲያናችን ሰላም የገዳማችን ሰላም ያሳስበናልና ጥበቃውን እንዲያደርግ ስንል ድምጻችን እናሰማለን ይህም ደግሞ ሀሳብ ይህንን መልእክት ደግሞ ለመላው ዓለም አድርሱላቸው ሼር አድርጉት ሰበር መረጃ ነው ለአባቶቻችን ልንደርስላቸው ይገባል ካለበዚያ ግን ቅዱስ ቤተ ክርስቲያን የራሷን አቋም የራሷን የሆነ ውሳኔ ልታሳይ ይገባል ምክንያቱም እስከዛሬ ድረስ ይሄ ሁሉ ግፍ ታግሰን አልፈናል ነገን አዲስ ቀን ይመጣል ነገ የተሻለ ቀን ይመጣል እየተባለ አባቶች መገደል የለባቸውም እንዲሁም ደግሞ የአባቶችን ትግስት የአባቶችን ዝምታ እንደ ፍርሃቸው ሊቆጠር አይገባም ምክንያቱም ማንም የተዋዶ ልጅ የራሱን ሃይማኖት ማስጠበቅ ማስከበር ይችላል የአባቶችን ቃል የቤተ ክርስቲያንን ትእዛዝ መጠበቅ ነው እንጂ ለሚጎድሏችሁ ለሚያሳድዷቸው ሰዎች ጸልዩላቸው የሚባለው ለሚያምን ነው መጥቶ ለሚገለን ተዋህዶ በመሆናችን ብቻ ለሚገለን ግን ራሳችንን እንድንከላከል ቅዱስ መጽሐፋችንም ስለሚያዝ ከዚህ በኋላ የራሳችን የሆነ እርምጃ ከመውሰዳችን በፊት መንግስትም የራሱን የሆነ አካል ሊያቆም ይገባል እንላለን ይህንን ሀሳብ ሼር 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 እያደረጋችሁ አድርሱ ይቆየን እግዚአብሔር አምላካችን ገዳማችንን አባቶቻችንን ይጠብቅልን ኦርቶዶክስ ተዋህዶን ቅዱስ ቤተ ክርስቲያናችንን ዳሯን እሳት መሀሏን ገነት አድርጎ ያቆይልን ሀገራችንን ኢትዮጵያን ፍጹም ሰላሟን ያስጠብቅልን ቀናዩን የሆነውን መሪ እግዚአብሔር አምላክ ይስጠን ክፋት የኛ በደል በበዛ ቁጥር እንዲህ አርጩ ሚሆን የሚያበዛ ቤተክርስቲያን ላይ አርጩ ሚሆን የሚያበዛ አማኙ ላይ አርጩ ሚሆን የሚያበዛ መንግስት ፈጣሪ ይሰጣልና እግዚአብሔር አምላካችን የኛን በደል ሳይቆጥርብን ሳያይብን ምህረቱ እንድትጎበኝ ቅዱስ ፈቃዱ ይሁንልን ለዚህ ቻናል አዲስ ሆናችሁ ከመጣችሁ ሰብስክራይብ ላይክ ሼር በማድረግ ቤተሰቡ ሆኑ ቤተሰብ ሆናችሁ ሰብስክራይብ የዶል ምልክቷን ያላበራችሁ ካላችሁ ፈጣን መረጃ ወደ እናንተ እንዲደርስ ኖቲፊኬሽን ኦል የምትሏል የዶል ምልክቷን ማብራታችሁን እንዳዘነጉ ይቆየን ወስባት ለእግዚአብሔር ወለው ላሊቱ ድንግል ወለ ክቡር አሜን just